ለምን አታገባም እያልኩ ከሱ ጋር ጫውተዋለሁ። እኔ ደግሞ ማን ታገባለሽ ብለሽ ነው ይለኛል። እሷ መርዳት በሚገባኝ ጊዜ እሷ ጭራሽ እኔን ትረዳ። ያ ውስጤን በጣም ጎድቶታል። ማለት ሌላ ነበር ማገባው ማለት ነው። ከዛ ተውኩት። ያንን እኔ ማግባት ያለብኝ ይሄ የፍቅር እሳት ነበረ ማለት ነው። ልጅ ወለደ እሱ፣ ከሱ እውነት ልጅ ወጣ ይላሉ። ማግባት እኔ አልጠብቅም። አባትነት ስንሄድ እዛ ቢቢ እያለ ይጎትተዋል። በጣም እንበያ ይመጣል። በጣም ማለት ነው። እና የወለደች ጊዜ አበባው ወንድ ልጅ መዘዘ። ከጓደኞቼ ንገሪኝ ካልከኝ የራቁኝም ሁሉ ውስጥ ይላሉ። ራስን መርዳት አትችልም እንደገና ትዳር ውስጥ። እድለኛ እሱ ሳይሆን እኔ ነኝ ብዬ ነው እኔ ብዙ ጊዜ የማስበው። እስቲል አሁንም እኔ እድለኛ እኔ ነኝ። ለምን አታገባም ስትለኝ በውስጤ ብዙ ጥያቄዎች ይመጡብኛል። እሱ ሲከበር ነው የምከበረው። አርቲስት ብሩክ ይሽጥላል ባገኘው ባወራው። ካልዳራችሁኝ እኔው ራሴ ችግር የለውም ሻንጣዬን ጎትቼ እገባለሁ። እኔ በትዳሬ በጣም ደስተኛ ነኝ። እውነቴን ነው የምልህ፣ በጣም ማለት ነው ከምነግርህ በላይ። እንደማገባ እርግጠኛ አልነበርኩኝም። ተነስቶ ቢሄድ ቢንቀሳቀስ ወጥቶ ቢገባ ልጅን ግቢ ውስጥ ቢያንቀሳቀስ ልጆቹ እኔ ትዕግስት ሽቱ እባላለሁ። የአበባ ባለቤት ነኝ። እኔ አበባ ከበደ እባላለሁ። እሷም ባለቤቴ ናት። እኔ ከአበባው ጋር የተገናኘሁት አንድ በጣም ወዳት ጓደኛ ነበረች ከኔ ጋር አብራኝ የምትኖር እና እሱን እየመጣች ትሪት ታደርገው ነበር እና ያው እናወራለን እንደዚህ ጋር እኮ ነው አጥቤው ምናምን መጣው ብላ ትነግረኛለች። እና እሺ ማለት በጣም እንትን እላለሁኝ እና ዛሬ ሲሄድሽልህ ትላታለሁ። አልሄድኩም እባክሽ ደክሞኝ ምናምን ነገር የማለት ነገር ነበር እና እሺ ዛሬ ስላታለሁ ማለት ልጅቷ ወጥታ በገባሽ ቁጥር ጠይቃታለሁኝ። ለዚህ ሁሉ ዋና ለዚህ ሁሉ ህይወት ዛሬ ለምኖርበት ትርጉም እዚሁ ነው ያደግኩት እናቴ ናት። አክስቴን እናቴ ነው የምላት፣ በጣም ነው የምወዳት። እና መንገድ ላይ እነዚህ ታሞ የተኙትን እጅ የሌላቸውን እግር የሌላቸውን በጣም የሚገርምህ ነገር ማለት ነው እና ትዕግስት ኢ ትለኛለች። አየሽ እነዚህ እንደዚህ የሆኑት እኮ አጢአት ኖሮባቸው አይደለም፣ እኛ እነሱን አይተን እግዚአብሔርን እንድናመሰግን ነው። አየሽ ትለኛለች። በጣም ማለት ነው እና ሰው ትለኝ ሰው በመሆኑ ብቻ ሊከበር ይገባል ትለኝ። 10 ዓመት 15 ዓመት ይህን እየሰማው ከ6 ዓመት ጀምሮ ይህን እየሰማው ነው ያደግኩት እኔ። እና በጣም ይገርመኛል ማለት ሰው ሰው በመሆኑ ብቻ ሊከበር ይገባል። በቃ ሰው እና በቅድሚያ እሷን በጣም ላመሰግናት እፈልጋለሁኝ። ከዛ በጓደኛዬ ነው እና ሄድሽለት እላታለሁኝ። አይ አልሄድኩም ምናምን በቃ አልተመቸኝም። እሷም ወደ ስራ ሌላ ሽፍት ልትቀይር ፈልገች እና እባክሽን እስኪ እዚህ ልጅ ጋር ውሰጂኝ። በቃ እኔ ተሰጠው እንደዚህ አይነት ነው ማለት እኔ ከበፊትም አረጋውንችም ሰብስቤ ምናምን ማነው እልሜ ትልቅ ነው አሁንም ቢሆን ወደፊትም እና እነዛን ሰብስቤ በቃ መንከባከብ እኔ በጣም ነው የምፈልገው ለራሴ ማለት ነው እና እስቲ ውሰጂኝ እኔ ልግባና እኔ ልስራ ሰራተኛ አለሽ በዩ አልኩት። እንደውም አልኳት እሷን ማለት ነው እህቴ ትዕግስት ምናምን ነገር ስትለኝ ችግር የለውም እኔ ከሱ ምንም አልፈልግም፣ ግን ሄዶ ራሱ መምጣት ለእኔ ትልቅ ነገር ነው። ይሄ እኮ ትልቅ አገልግሎት ነው። እኛ ቆመን ስለሄድን ነው አይደለም፣ ሰው ቆመ ስለሆነ ብቻ አይደለም። እሱ ውስጥ ያለውን ነገር ምን እንደሆነ ታውቂያለሽ ወይ እላት ነበረ እና በቃ መጣሁኝ፣ አየሁት። ከዛ መጣለሁኝ፣ አጣጥበዋለሁ፣ ትሪት አደርገዋለሁኝ በቃ ምናምናምን። በጣም በዚህ ሁሉ እግዚአብሔርን በጣም ላመሰግን እፈልጋለሁ። በጣም ጠንካራ ሰው ነው። እውነቴን ነው የምለው። እኔ እንደዚህ ቆሜ ወይኔ ይሄ ለምን አልሆነም ብዬ ምናምን በሳጭ ሴት ነኝ። በጣም የሚገርም ነገር። እሱ ጋር ስትመጣ ግን ያለው ነገር ምንም አይነት ሁኔታ የማያሸንፈው አይነት ሰው ከ2008 ጀምሮ ነው እኔ የማውቀው እና ከዛ መጣለኝ፣ ትሪት አደርገዋለኝ፣ ይሄዳለኝ። ግን በዛ ውስጥ እንዴት ነህ ደህና ነህ ወይ በቃ እናወራለን ምናምን በቃ አውረዋለሁ አውረዋለሁኝ እና
ምንም መሆን ጀመርኩኝ። ከእናት ከአባቴ ጋር ጓደኛ ማቾች ነን። በቃ እኔ ከወንድሜ ጋር ጓደኛ ማች እንዲህ ወንድም አለ ከአባትም ጋር እንደዛው እና እሱን አገኘሁኝ ሶስተኛ ይመስለኛል። እና በቃ የስራ ቦታ የንኩትን ሁሉ ዛሬ እኮ እንደዚህ ሆኖ ብሩክ እንደዚህ ሆኖ ማሙሽ ነው የምለው ነው እንደሆነ እንደዚህ ሆኖ እንደዚህ ሆኖ ነግረዋለኝ። በቃ ሁልጊዜ እሱ ጋር ከመጣው ቁጥር ነግረዋለኝ። እና ስቲል ወንድሜ ራሱ ጠይቆኛል፣ አንቺ የምታወያዩ ሰው አለ እንዴ? ምንድነው አትነግሪኝም እኮ ስለ ጓደኞች ሁሉ አወራቸዋለኝ። እና ከመጣሁኝ እንደዚህ ከሆኑ ዛሬ ስራ ቦታ ነው በቃ አውረዋል። አውራ አውራው እና ግን ለምንድን ነው ግን ምነግርህ እለዋለሁ። በጣም ግራ ይገባኛል። እና ከዛ ለምንድን ነው ማለት እኔ ተሰጠው የለ እንደዚህ አይነት እስከሆነ ድረስ ከራሴ ጋር መነጋገር ጀመርኩኝ። በጣም የሚገርም ነገር ለምንድን ነው ግን ማላገባው? ለራሴ ና ያለመት ኖርኩ። ለምንድን ነው አሁን ለሰው መኖርም አልጀምረው? በእርግጥ ለሰው መኖር አይደለም ይሄ ማለት ለራስ መኖር ነው። ሰው አሁን ይመስላል እኔ ለሱ ኖ አይደለም፣ ራሴ ነኝ ጥቅመኛ። በምድር ሳይሆን በሰማይ ስታየው ይሄ ጥልቅ ሚስጥር አለው። ከላይ ስናየው አይመችም ያለው ነገር እንዴት ነው አይመችም። ግን ይህንን አይተ ሳይሆን ማለት ያለብህ ውስጣችን ምንድን ነው፣ እኛ ላይ ተፈጠር ነው፣ ለምንድን ነው፣ ምን እንድንሆን ነው፣ ምን እንድንሰራ ነው እዚህ ምድር ላይ? አልጋ በአልጋ ሆኖ ሁሉ ነገር እንዲመቻችልን ነው አይደለም። አንዳንድ ጊዜ አንድ ሰው በጎደለው በክፍተቱ ገብተ ያንን ክፍተት ብትደፍንለት ምንም ማለት አይደለም። እኔ አሁን ምንም ኃይል አላወጣም፣ ምንም ኃይል አላወጣም። ገባ? እንደውም በረከት ነው ከሱ የማገኘው። የሆነ ነገር ባረኩት ቁጥር እንዴት እንደሚባርከኝ እዛ። ቆይ ግን ለምንድን ነው የማላገባው? ቆይ ግን ይህንን ከራሴ ጋር ምንም ብላስብ። በጣም የሚገርም ነገር እኔ ላገባ ነበር የተዘጋጀሁት እና ቆይ ግን ለምን አላገባው በሚል እንትን ማለት ጀምሩ። ቤተሰብ ሁሉ አውቋል። እዛ ለምንድን ነው የማላገባው ማለት ሌላ ነበር የማገባው ማለት። ከዛ ተውኩት ያንን። እኔ ማግባት ያለብኝ ይሄንን ነው፣ ብሩክን ግዴታ ማግባት አለብኝ፣ አበባው ግዴታ ማግባት አለብኝ። እኔ በቤት ውስጥ ብሩክ ብዬ ስለምጠራው ነው። እና በቃ አበባውም ማግባት አለብኝ፣ እዛ ጋ ያለው ነገር ነው በቃ አልኩኝ። ያንን ተውኩኝ። ለምን አታገባም እያልኩ ከእሱ ጋር አጫውተዋለሁ። እኔ ደግሞ ማን ታገባለሽ ብለሽ ነው ይለኛል። ችግር አለ? ለምን አታገባም? ሰው እኮ ዋናው ጨዋታው እኮ ሌላ ጋር ሳይሆን ጭንቅላት ጋር ነው። አንተ እግዚአብሔር ይመስገን አይምሮ ሰጥተኋል። ምን የጎደለ ነገር አለ? ምንም እኮ የጎደለ ነገር የለም። አንተ እኮ ማግባት ትችላለህ እለዋለሁ። ይህንን ሁሉ ስል ግን ለራሴ ይገርመኛል በጣም። እንዲህ ትዕግስት እንዲህ ነው ነገሩ ምናምን ነገር እላለሁ። አንዳንድ ጊዜ ከራስ ጋር የምታወራው ነገር ስላለና እንዴት ነው እላለሁ። ከዛ በቃ እመጣለሁኝ፣ አወራዋለሁኝ፣ ምን እላለሁኝ። ከዛ በቃ ምንም ያህል ጊዜ አልፈጀብኝም። በቃ እስቲል ለቤተሰብ እንደዚህ እንደዚህ አይነት ሰው ነው የማገባው፣ በቃ ላገባ ነው አልኩኝና ተነሳሁ። በቃ ያው የተቀበለም አለ የተበሳጨም አለ። ያው እዛ ጋ የነበረውን ፊልማ እኔ አውቀዋለሁኝ ካልዳራችሁኝ እኔው ራሴ ችግር የለውም ሻንጣዬን ጎትቼ እገባለሁ አልኩኝ። ከዛ ያው እነሱም ዳሩኝ። 2010 ተጋባን ማለት ነው። እና እግዚአብሔርም ብሎ ደግሞ በጣም የሚገርም ነገር ተጋባን። ወንድ ልጅ አለን፣ 3 ዓመቱ ነው። ከእንደገና ደግሞ አንድ ወንድ ልጅ አለን፣ ትንሽ 1 ዓመት ከ3 ወሩ ሴት ልጅ አለችኝ፣ የ9 ዓመት ልጅ አለችኝ። እኔ እግዚአብሔር ይመስገን እና አሁን ምንድን ነው ሰው ሲል ምን ሲል ትሰማለህ? እንደ እሱ ከሱ እሱ ማግባቱ ሲገርመን ከእንደገና ደግሞ ልጅ አየ የሚባልበት በጣም የሚገርም ነገር። ግን ልጅ ወለደ እሱ ከሱ እውነት ልጅ ወጣ ይላሉ። እግዚአብሔር ሲሰጥ አይሳሳት። እግዚአብሔር እኛ ነን እንደዚህም እንደዛም ብለን የምንከፋፍለው። እግዚአብሔር ሊሰጥ ከፈለገ ምንም ነገር አይከለግ። ያንተ ነው ካለ ምንም ነገር ይሰጣል። አንተ የምትፈልገውን ሳይሆን እሱም የሚያስፈልግህን ስለሚያውቅ ማለት ነው። እኛ የፈለግነውን ሁሉ ካገኘን ከባድ ነው፣ ወደ ጥፋት ሁሉ ልንሄድ እንችላለን። ስለዚህ እግዚአብሔር ይመስገን አሁን ባለነው ህይወት በጣም ደስተኛ ነን። ልጆች አሉት፣ ምን የመሳሰሉ ወንድ ልጆች አሉት ደግሞ ራሱን የሚመስሉ እግዚአብሔር ሲክስ ገቦች ተስፋ ሲሆን አሁን ልጁ ምን ያደርጋል? ያ ትልቁ አባ ተነስ፣ እኔ አሁን ስራ አንዳንዴ ቢዚ ይሁንና
አባ ተነስ እንሂድ እዛ ፒፒ እያለ ይጎትተዋል። በጣምም በያ ይመጣል በጣም ማለት ነው። እና ለመነሳት ሽንት ቤት ለመጠቀም ተነስቼ ይሄ በጣም ኃይለኛ ህመም ስለነበረው ወደኩ። ታች ተጠቅሜ ወደ ላይ ለመነሳት ስም አልቻልኩም። በዛ ሰዓት እናቴ መታ ነው ፍራሹን ከአልጋው ላይ አውርዳ ከስር አደረገችል። ትግል ነው አረሳው የማረሳት ቀን ማለት ነው። የመጀመሪያ ቀን ከአልጋ ላይ ያልወረድኩበት፣ እስከዛ በፊት ሞክር ነበር። ፍራሹን ከስር አስገባችልኝ። ከዛ በኋላ እዛ ላይ ለሊቱ ሙሉ አደርኩ። ይሄ ያለው ህመም ህመም አይደለም፣ በስቃይ ማለት ነው። ከዛ በኋላ ጠዋት እንድነሳ ከወደኩ ከዛ ከወደኩበት ስፍራ እንድነሳ የግድ ያንን ማልፈልገውን መድኃኒት ከባድ እንዶሲ ከባድ ነው። እሱ ወሰድኩ። ትንሽ እንትን ሲያደርገኝ በአልጋ ላይ ወጣሁኝ። ከዛ በኋላ 97 98 ዓመተ ምህረት ሙሉ በጀርባ አልጋ ላይ ማለት ነው። በቃ ምክንያቱም ምንም አያንቀሳቀስም፣ ምንም መንቀሳቀስ አልችልም። ህመሙ ከፍተኛ ነው። በቃ ጀርባዬ እየተቃጠለ ማለት ጀርባዬ በቃ እንደዚህ ማለትም አይቻልም። እና ሁሉ ነገር በቃ እዛው አልጋ ላይ ሆነ ማለት ነው። ይሄ ለአንድ ወጣት እንግዲህ በጣም ከባድ ነው፣ በጣም ከባድ ነው። ይሄ ለእናቴ በጣም ከባድ ነው። በቃ እንግዲህ በዛ ውስጥ እግዚአብሔር ደግሞ ሲረዳ ውስጥህን ያበረታዋል። ዛሬ እንደዚህ ቢሆን ነገ ደግሞ የተሻለ ሌላ ቀን አለ። ምን አማራጭ አለኝ? ምንድን ነው ማድረግ ያለብኝ? ማሰብ ያለብኝ እንዴት ነው? ይህንን ችግር እንዴት ነው ማሸነፍ ያለብኝ? ራሴ መጠየቅ ጀመርኩኝ። እንዴት ነው ከዚህ ውስጥ እንዴት ነው መውጣው? ይሄ ከባድ ነው። ሰዓት ነው ከባድ ነው። በጊዜው በጣም ከባድ ነው። ቅድም እንዳልኳቸው የእናቴ ነገር በጣም ይጠዘጥዘኛል። በቃ እኔ እሷን መርዳት ባለብኝ ሰዓት እሷ ይህን ስትረዳ እያለች ድምፅ አቃሉ እያለች ያ በጣም ግን ምንድን ነው አሁን መውረድ ነው ያለብኝ መውጣት ነው ያለብኝ? ራሴን እንዴት ነው ማስተካክለው? አመለካከቴን አስተሳሰቤን ምንድን ነው የሳስብ ውስጤ በቃ ይህ ነገር ሆነ። ለምን እንደሆነ አይገባኝም። ምክንያቱ ምን እንደሆነ አላውቅም። ግን ብዙ ጥያቄዎች አሉ፣ የማይመለሱ ጥያቄዎች አሉ፣ የማይመለሱ ጥያቄዎች ብዙ አሉ። ስለዚህ እነዚያን ጥያቄዎች ሁሉ በአይምሮ እኔ ባስባቸው የባሰ ጭንቀት ነው የምፈጥረው። ግን አንድ ነገር አሰብኩ። በቃ ከዚህ በኋላ ማወቅ ያለብኝ ነገር አለ፣ መረዳት ያለብኝ ነገር አለ፣ ራሴ መለወጥ ያለብኝ ነገር አለ። መጨነቅ የለብኝም፣ ብዙ እንትን ማለት ግራ መጋባት የለብኝም። መጽሐፍ ቅዱስን ማንበብ እንዳለብኝ በልቤ ተሰማኝ። መጽሐፍ ቅዱስን እኔ አማኝ ነኝ፣ ግን ትናወጣለህ። አማኝን ብትሆን አማኝ ጽና ሊኖረው ይገባል። አማኝ መበርታት አለበት። በአምላኩ ከታመነ መቆም አለበት፣ የትኛውም ችግር ቢሆን ማለት ነው። ግን የመናወጥ ጊዜ ነበር ያኔ፣ የመናወጥ ጊዜ፣ የመቸገር ጊዜ። እግዚአብሔር የት አለ? እግዚአብሔር ለምን ተወኝ? ለምን እንደዚህ ነገር ደረሰብኝ? ለምንድን ነው? እግዚአብሔር የለም ነበረ እላለሁ። እግዚአብሔር የለም ነበረ ይሄ ሁኔታ ሲደርስብኝ ብዬ ራሴ መጠየቅ ጀመርኩኝ። እንግዲህ ከእግዚአብሔር ጋር እምነት ካጣው ከእግዚአብሔር ጋር ልጋጭም ነው፣ እግዚአብሔርንም ልተው ነው። ስለዚህ በልቤ እምነት ሊሆን ይገባል አልኩ። ካለብኝ መከራ ካለ መከራው ራሱ እሳት አለ፣ ግን በውስጤ ደግሞ መጽሐፍ ቅዱስን ካነበብኩኝ ቃሉ ካለኝ እሳት ነው ራሱ። በውስጤ የሚፈጥረው እምነት ከመከራው እሳት የበለጠ ነው። ያ ነገር ምን ሆነ ማለት ነው? ለእኔ ኃይሉ እየሆነኝ ሄደ ማለት ነው። ጉልበት እየሆነኝ፣ አቅም እየሆነኝ እናቴ እንግዲህ አይዞሽ ማለት ጀመርኩ ማለት ነው። አይዞሽ እግዚአብሔር ከኛ ጋር እኮ ነው። እንዲህ አሁን እሷን ብጠይቃት ምን ትላለች? እኔ እኮ እየኖርኩት በሱ ነው ትላለች። ሚሊዮን በቃ ሁሌ እንትኗ ይሄ ነው። እኔ እኮ የኖርኩት በሱ ነው። ለምን? ያ መጽናናት ወደ ልቤ መጣ።
ያ ኃይል ወደ ውስጥ የመጣ ያ እምነት በውስጥ የተፈጠረ። ስለዚህ ኖ አሁን ችግሩ የበላ አይደለም። አሁን ይሄ ችግር እሳት ሆኖ አይበላንም። አይዞሽ እናቴ በርቺ፣ እግዚአብሔር እኮ ከኛ ጋር ነው። ይኸውልሽ ያነበብኩት ቃል ይሄ ነው። ቃሉ እነግራታለሁ፣ አይዞሽ እግዚአብሔር ያበረታሻል። እሱ ባይኖር ኖሮ እኔ ሞት ነበር ትላለች። እንግዲህ ለብዙ ዓመት ምንም ሕክምና የለም በቤት ውስጥ ነው። 18 ዓመት ማለት ነው። ይሄ ፔኑ ቆመ። በቃ እግዚአብሔርን በጣም ያመሰገንኩት ልክ 99 ዓመት ምረት አስታውሳለሁ። ህዳር 29 አረሳትም ቀኗ። ከአልጋ ላይ እንዲህ ተነስቼ እየተንቀጠቀስኩኝ ቁጭ አልኩኝ። ባየው የለም። ኧረ አልኩኝ። ከዛን ሶፋ ነበረች፣ ከአልጋው ወደ ሶፋው ተቀመጥኩኝ። ሶፋው ላይ ተቀመጥኩኝ። በቃ ህመሙ የለም። ኧረ ይህማ በቃ ህመማውን ከቆመልኝ ትልቅ እፎይታ ነው። አሁን ተነስቼ ሶፋ ላይ ከተቀመጥኩኝ ዊልቸር ላይ መቀመጥ ይችላሉ። እግዚአብሔር ይመስገን ዶክተር ደረጀ ዊልቸር ሆኖ ይመጣ። በቃ ደስ እያላቸው ዊልቸሩ ላይ ተቀመጥኩኝ። ይህም በጣም ደስ አለኝ። ራስ ሽንት ቤት ሄደ መጠቀሙ ያ ትልቅ እፎይታ ሰጠኝ ማለት ነው። ዊልቸሩን መጠቀም ከጀመርኩ ጀምሮ ማለት ነው። እንግዲህ ለ18 ዓመት ህክምናውን አቁሜ ነበረ። አሁን እንደገና መጀመር እንዳለብኝ ተሰማኝ። አሁን ደግሞ በዚህ በህክምናው ያው ይህን ያህል ዓመት 18 ዓመት ያህል አልቀረበም። እስቲ ቆይ ለምንድን ነው ዶክተር ፊት ማትቀርበው? እስቲ ዶክተር ፊት ቅረብና ያለው ነገር ይታወቅ አለ። ከዛ ተመካከርም እሱ ምሽ ያለ እኔ ምሽ ያልኩኝ። ያው ዘውዲቱ ነበር መጀመሪያ፣ ከዘውዲቱ ወደ ጥቁር አንበሳ ጻፉለት። ያው እሱም እንደተናገረው እዚሁ ነበር ይሰራል የተባለው። ኤክስሬው ከታየ በኋላ ግን እዚህ እንደማይሆን ያው ያለው አጥንቱ ከቦታው ሙፎ ስላረገ እዚህ አይሆንም፣ ያንተ ወደ ውጭ ነው የሚሆነው ተባለ። በዛ ላይ ደግሞ ያው ሰው ለሰው መድኃኒት ነው። ይህንን አምናለኝ በጣም ማለት ነው። እና እኛ ደግሞ ሰው እስከሆነ ድረስ ደግሞ ትንሽ ነገር የሚባል ነገር የለም። ወደዚህ ቢመጣ ይሄ ሰው ሄዶ ታክሞ ነገር ቢመጣ መቆም ቢችል መንቀሳቀስ፣ ቅድም እንደ ሲናገር መሄድ ናፈቀኝ አለ፣ መቆም ናፈቀኝ አለ። ይሄ ለእኛ ቀላል ሊመስል ይችላል። መሄድ እኛ ስለምንሄድ ለእኛ ቀላል በቃ ኖርማል ሊሆን ይችላል። ግን ምን ያህል ጥልቅ እንደሆነ የምናንቀሳቀሰው የምንራመደው እግር ምን ያህል ትልቅ ቦታ እንዳለው እውነቴን ነው። እኔ ከህይወቴ ለራሴ ተምሬያለሁ። እኔ ሁሉም ይማርበት ብዬ የምናገረው ነገር እግሩን ተነስቶ መንቀሳቀስ መቻሉ ወጥቶ መግባት ትልቅ ነገር ነው። እሱ 24 ሰዓት ይኸው ስንትና ስንት ዓመት ወደ 20 ዓመት እቤት ውስጥ ነው። እቤት ውስጥ ሆኖ ግን አንድ ቀን በእግዚአብሔር ላይ አፉን አልከፈተም። አለማማረር ባለን ነገር፣ ሁላችንም ባለን ነገር መቆም የመሰለ ነገር የለም። ስለዚህ ይህ ሰው እርዳታ ቢያገኝ፣ እኛ የገንዘብ አቅም የለንም። የገንዘብ አቅም ያለው ሰው ቢኖር እርዳታ ቢያደርግልን። ትንሽ የሚባል ነገር የለም። ከአንዱ አንዱ አንዱ ሲባል ማይሞላ ነገር የለም። ከእግዚአብሔር ጋር እግዚአብሔር ከተጨመረበት እግዚአብሔር ይጨመርበት ነው ዋናው። እና የገንዘብ ድጋፍ ቢያገኝ ያው ተናግሯል፣ እስከ 2 ሚሊዮን ያስፈልጋል ተብሏል። ያቺ ገንዘብ ቢገኝ እና ቢታከም ልጆቹን ቢያቅፍ፣ መቼ ነው እንደ አባት ልጆቼ መደንብ ማቅፋችሁ ብሎ የሚናገር የራሱ ብዙ የሚሰማው ነገር አለ። ከኔ የበለጠ እናንተ ስነግራችሁ እናንተ ምን ያህል እንደሚሰማችሁ ነው ያውቃለሁ። ይቅርታ እና ልጆቹ እንደዚህ ሆኑ ሲያዩት ምን ይሰማል ብለህ ታስባለህ? በጣም የሚገርም ነገር እና ተነስቶ ቢሄድ ቢንቀሳቀስ ወጥቶ ቢገባ ልጅን ግቢ ውስጥ ያንቀሳቀስ ልጆቹ ለልጆቹ ሞራል እነዚህ ነገር ለሚያድጉት ልጆች ራሱ ትልቅ ሞራል ነው።
ትልቅ እርካታ ነው። እነዚህ ልጆች አሁን በዚህ ከቀጠሉ ትምህርት ቤት እኮ ተምሮ እኮ አይመጡም። እኔ አሁን ላይ ሆኜ አንዳንድ ጊዜ በጣም ብዙ ማስባቸው ነገሮች አሉ። ተምሮ በትክክል ይመጣሉ? የሌሎን አባት እያዩ እኮ የኔስ አባት ሚል ውስጣቸው ይጎተጉታል። እኛ ትልቅ ነን፣ እናውቃለን፣ እንረዳለን። ያለውን ነገር እንዲህ ነው እንዲህ ነው እንላለን። በልጆች አይምሮ ግን ከባድ ነው። የእሱም ብቻ ሳይሆን የልጆቹ ነገ አይምሮ ከባድ ነው እና እንደው የኢትዮጵያ ሕዝብ እውነት ቢለመነን የአቅሙን ቢያደርግልን ብዬ እኔ በእግዚአብሔር ስም እጠይቃለሁ። ሁሉም የአቅሙን የቻለው ቢታከም አሁን ካለበት ስቴፕ እልፍ ቢል ትልቅ ደስ ይለኛል። እግዚአብሔር እንደሚረዳንም በጣም እርግጠኛ ነኝ። ቅድስት ማርያም ዩኒቨርሲቲ ኮሌጅ 2005 ማለት ነው ጀምሬ በርቀት ነው የተማርኩት። እዚሁ ተባበሩኝ። ምንድን ነው ፈተናም ሲፈትኑኝ መተው ነው እዚሁ ነው የምፈተነው። ስለዚህ 3 ዓመት ሆኑ። ምክንያቱም ገረማቸው፣ በቃ ሁኔታዬን ተረዱኝ። ስለዚህ ገረማቸው፣ አይ ለመማር ያለህ ፍላጎት ከፍተኛ ነው፣ ትልቅ ሞራል ነው ይሄ፣ ትልቅ ስንቅ ነው። ስለዚህ በጣም ይሄ ለኛ በጣም ቀላል ነው፣ ግድ የለህም እዚህ መምጣት የለብህም። የተለያዩ ቲዩቶሪያልም አለ። አልሄድም ነበረ፣ ምክንያቱም ምንም መንቀሳቀስ አልችልማ። ያው ከየቱ ደግሞ ከቦታ ቦታ ብዙ ከተንቀሳቀስክ አጥንትህ እንትን ስለሆነ ሊሰበር ይችላል፣ ሊሰነጠቅ ይችላል፣ ሊሸረፍ ይችላል። ስለዚህ ብዙ እንቅስቃሴዎች አላደርግም። እነሱም ገባቸው ፈተናውን እዚህ መውሰድ ተፈቀደልኝ ማለት ነው። ስለዚህ 3 ዓመትም ተባብረውኝ ሁሉንም ኮርስ ጀምሬ እስክጨርስ እነዛ ነው ማለት ነው። በፊት የነበረ ጤነኛ በነበርኩበት ጊዜ ሀሳቤ ለመማር ነው፣ በጣም ውስጤ ያለው ለመማር ነው። ስለዚህ ያ ፍላጎት፣ ያ ምኞት፣ ያ ሀሳብ አሁን ተኝቼም አልተወኝም። በቃ መማር በጣም እንዳለብኝ ይሄ ሁኔታ ሊለወጥም ላይለወጥም ይችላል፣ ግን ባይለወጥም መማሩ ግን ለእኔ እንደሚጠቅመኝ በጣም ተረዳው። የግድ መስራት የለብህም ደግሞም መስራት የምችልበት ጊዜ ደግሞ ሊመጣ ይችላል፣ መንገዱ ሊከፈት ይችላል። ግን መማሩ ቀዳሚ ሁኔታ ነው፣ ቀዳሚ ነገር ነው። ምክንያቱም በብዙ ነገር ይጠቅመሃል። አይምሮህ ይለወጣል፣ አይምሮ ያድጋል። ብዙ ነገሮችን ስታይ፣ ብዙ ነገሮችን ስትወስድ፣ ብዙ ኮርሶችን ስትወስድ በጣም ትልቅ ነገር ነው ያለው እና 3 ዓመቱን እንትን ስል በጣም ደስተኛ ነበርኩኝ። ያሁን በጥሩ ውጤት ነበረ እንትን ምለው በደንብ ነበር የምሰራው ማለት ነው። ያሁን በቅድስት ማርያም ሰቃዩ ነበር የሚገኝ እንደውዬ ሳነጋገር ማርያም ሰቃዩ እና በጥሩ ሁኔታ ነው ተምሪ እየጨረስኩት ማለት ነው። በጣም የሚገርም ነገር ጓደኞች ነበሩኝ፣ እስቲል አሁን ግን ከኔ ጋር አይደሉም። ማለት አንቺ ጤነኛ ነሽ ሁሉ ብሎ የጠየቀኝ ሰው አለ። ጤነኛ ነሽ ቤተሰብ ሁሉ እኔ ለምኖረው ህይወት ተመቸኝ አልተመቸኝ እኔ ነኝ እንግዲህ የምኖረው አይደል እንደ የኔን ህይወት ማንም እዚህ ጋር መጥቶ አይኖርልኝም። እና ከጓደኞቼ ንገሪኝ ካልከኝ የራቁኝም ሁሉ እስቲል አሉ። በጣም የሚገርም ነገር እስቲል እስካሁን አንገናኝም፣ በቃ ካገባው ጊዜ ጀምሮ እንዲ ለምንድን ነው ግን እላለሁ። እኔ እስቲል እስካሁን ይሄ ጥያቄ አልተመለሰልኝም። እና ለምንድን ነው እና በጣም እስቲል እስካሁን በጣም መገፋት አለው በነገራችን ላይ። እና እኔ ግን ያያ ለእኔ ምንም ጉዳይ አይደለም። ቤተሰብ ባልከው ደግሞ ቤተሰብ የሆነ ሰዓት ላይ ነው የሆነች ትንሽ ሰዓት ላይ ልክ ነው። ቤተሰብ ያው የተመቻቸ ላይ ምናምን ብትገባ ደስ ይለዋል ማንኛውም
ወላጅም ቢሆን አባትም ቢሆን ሌላም ፋሚሊ ቢሆን ግን የሆነ ሰዓት ላይ የሆነ ነገር ቢሆን ደግሞ ከወለድክ በኋላ የራስህን ደግሞ የራስህን አላማ ሲያውቁ የራስህን ጥንካሬ ሲያውቁ ምናምን ነገር እኔ አሁን እሱም አባብዬ አሁን እናቴ የምትጠራ አቡሽዬ ብላ ነው። አባቴ እሱን ሳይጠይቀኝ አይዘጋም። ለምን እዚህ ይመጣሉ ያሉ ስቲል ወንድሞቼ በነገራችን ላይ አባዬ ነው የሚሉት አይደለ? ታናናሾች ሁለቱ አባዬ፣ እህቴ አባዬ። ይሄን ያለው ለምን? ልጁም የፍቅር ሰው ነው፣ በጣም ፍቅር ነው። በቃ እኔም እሱን ሲያከብሩ ነው ቤተሰብ የሚኔም ጓደኛ ቤተሰብም ቢሆን እሱን ሲያከብሩልኝ ነው። ቀድሚያ እሱን ሰላም በሉ ነው የምለው። እሱ ሲከበር ነው የምከበረው። እሱ ካልተከበረ እኔ ተከበርኩ ማለት አይደለም። እና የሆነ ሰዓት ላይ አለ፣ የሆነ ሰዓት ላይ ደግሞ አሁን ነገርኩ። ያ ነገር ሁሉ ያ ጊዜ ሁሉ አልፎ በቤተሰብ አሁን ብትል በጣም ነው የሚወዱት፣ በጣም ነው የሚያከብሩት። በጣም እስቲል ቤተሰቡ አሁን አባቴ በጣም የሚገርም ነገር ወንድሙን ሁሉ አሁን መቼ ለታሙኛል ሁሉ ብዬ እንዴ ባለቤትሽ ወንድም አለ አይደል እንዴ? ይህን ያህል እንግዲህ አስቦ ከቤተሰብ ጋር እንትን እስከ ማለት ድረስ እና ሁሉም ጊዜ ነው ጊዜ ይፈተዋል። ጊዜ በጊዜ እንደሚታሰር በጊዜ ደግሞ ጊዜውን ይፈተዋል። እና በሰው አለመያዝ ጥሩ ነው ብዬ አስባለሁ። እኔ ብዙ ሰውን የማዳመጥ ነገር የለኝ። ለጊዜው ትናደዳለ ሰው ትንሽ ስትቆይ ደግሞ እኔ ደግሞ ትንሽ ሰዓት ነው የሚይዘው ነገሮችን ከዛ በኋላ የሉም እረሳቸዋለሁኝ። እና ህይወትህ ላይ ነው ዋና ህይወትህ ላይ ነው ማተኮር ያለብን። አላማና አላማህ ላይ ነው። እዚህ ጋር ትዳር ነው። ትዳር ብለህ ከገባህበት ትዳር ነው መጀመሪያ። እንደዚህ አይነት ነገር አስበህ ነው የምትገባበት። ለምን ሁሉ ተብያለሁኝ። አይ በቃ ብያለሁ፣ ወስኛለሁ። ወስኛ የገባሁበትን ፈልጌ የገባሁበትን ነገር ራሴ ነኝ የምወጣው። ገባክ? ሁሉም በየትዳሩ የየራሱ የሚናገረው ሀሳቦች አሉ። እኔ በትዳሬ በጣም ደስተኛ ነኝ። እውነቴን ነው የምልህ፣ በጣም ማለት ነው ከምነግርህ በላይ። ለምን? እሱ መልካም ሰው ነው። ከመልካምነቱም አልፎ ደግሞ በጣም ሰውን የሚያጽናና፣ እውነቴን ነው የምልህ፣ በጣም ነው የሚያጽናናኝ፣ በጣም ነው የሚደግፈኝ። እኔ ሲያመኝ በጣም በቃ አሁን እንደምታየኝ አይደለሁም፣ በጣም ሲያመኝ በቃ አልችልም፣ ወዲያው ነው እንትን የምለው። እና አይዞሽ እኔ ነኝ እኮ እሱን አይዞ ማለት ያለብኛል። እኔ ታምሜ አይዞሽ ብሎ አጽናንቶኝ ከእንደገና የምነሳበት እንደዚህ አይነት ሁሉ ነገር አለና፣ ትዳር ደግሞ ምንድን ነው ዋናው? ፍቅር ይመስለኛል ቁልፉ። አይደለም ወይ ስለተመቻቸ ምናምን ነገር አይደለም ወይ ሌላ ሌላ ነገር አለ። ሌላ ሌላው ነገሩ በነገራችን ላይ ትርፍ ነው፣ የሚመጣ ነው ከዛ በኋላ። ዋናው የሰው መልካምነት ያ ምን አይነት አስተሳሰብ አለው? እኔስ ምን አይነት አስተሳሰብ አለኝ? ነገሮችን እንዴት ነው የሚመለከተው? በምንድን ነው ብሎ ወንድ ልጅ ደግሞ ከኛ እድሜም በለጥም ሲል ደስ ይላል፣ አስተዋይም ሲሆን ደስ ይላል። እና እድለኛ እሱ ሳይሆን እኔ ነኝ ብዬ ነው እኔ ብዙ ጊዜ የማስበው። እስቲል አሁንም እኔ እድለኛ እኔ ነኝ። ገባ? በጣም ጎበዝ ነው፣ አይናደድም፣ አይበሳጭም። እኔ ደግሞ የሆነች ነገር ሳገኝ በሳጭ እንደዚህ ወዲያው ደግሞ እና እሱ ለእኔ ብርታት ነው፣ እኔ ለእሱ ብርታት ነኝ። ለምን አታገባም ስትለኝ በውስጤ ብዙ ጥያቄዎች ይመጡብኛል። ማግባት እኔ አልጠብቅም፣ ምክንያቱም ሁኔታዬ ከባድ ስለሆነ እንትኑም ደግሞ ታውቀዋለህ፣ የሰዎች ምርጫ። በዚህ ሁኔታ ውስጥ ራስህን መርዳት አትችልም። እንደገና ትዳር ውስጥ የምትገባበት ብዙ ነገር ሊኖረህ ይገባል። ጤንነት አንድ ነገር ነው፣ ትልቅ ነገር ነው ጤንነት። ግን የኔ ኬስ ደግሞ ትንሽ ለእኔ ከበድ ይላል። እንደማገባ እርግጠኛ አልነበርኩኝም። ግን የሚገርም ነገር አንዳንዴ የምናስባቸው ሀሳቦች ወይም አስተሳሰቦች ይለያያሉ ከጊዜ ወደ ጊዜ። የምገዛቸው እቃዎች ነበሩ እና ያ እቃ ወደፊት አገባለሁ ብዬ በእርግጥ በልቤ አስቤያለሁ። እኔ ራሱ አሁን ሳስቡ ይገርመኝ ነበረ። በዚህ ሁኔታ ውስጥ ሆኜ
ወደፊት አገባለሁ። ስለዚህ አንድ ብቻ ከመግዛት ሁለት ማድረግ አለብኝ ብዬ ይህንን በጣም ነበረ የማስበው የማምነው። ስለዚህ ያ ያሰብኩት ሀሳብ የነበረኝ ነገር በእርግጥም በትክክል ተከስቷል። ግን ነገሩ ቀላል አይደለም። እንደዛ ስትለኝ በጣም በቃ ለእኔ ከበድ ይለኝም ነበረ ማለት ነው። ግን ጊዜውን ጠብቆ እንግዲህ ሊሆን ይችላል ማለት ነው። ውስጤን በቃ በፍቅር ሞላችው። በጣም ደስ አለችኝ። ትህትናዋ፣ ቅንነቷ፣ መልካምነቷ ደግሞ በዚህ ዘመን በዚህ ጊዜ ከኔ ጋር መሆን ከኔ ጎን መሆን ስታስቡ እንዴ በቃ እሷ እኔን ለመርዳት በቃ ፍላጎቷ ለእኔ ያላት አስተሳሰብ በጣም ገረመኝ። ስለዚህ በቃ በውስጤ እየወደድኳት መጣሁ ማለት ነው። ስለዚህ ጠየኳት። የሚገርምህ ምንም ያለማንገራገር በቃ ለካ እሷም በውስጧ የፍቅር እሳት ነበረ ማለት ነው። በቃ ፈቃደኛ ነበረች። ደስ በሚል ሁኔታ በልጆች ታጅቧል። ቤታችን ሞቅ ብሏል። በሚገርም ሁኔታ በሚያስደንቅ ሁኔታ እግዚአብሔር የእሷ ሚገር ሶስት ልጆች ናቸው ያሉኝ። አንዷ የእሷ ልጅ ናት። የኔ ሁለት ወንድ ልጆች አሉ ማለት ነው። ስለዚህ ሶስትም ልጆች እቤቱን እንዴት እንዳወቁት በፊት ጭር ያለ ነበረ። እኔ ብቻዬን ስኖር ብዙ ጭር ያለ፣ አሁን ግን ቀውጤ ነው። እንዴት ደስ ይለኛል መሰለ። በጣም በቃ በዛ እግዚአብሔር በትክክል ውስጤን አጽናንቶታል። እኔም ነው ደግሞ የሚመሳሰሉት። የሚገርም አይደል? እኔም ነው የሚመሳሰሉት። ሰው ራሱ አንድ እናት ሰፈር ውስጥ ምን አሉ መሰለ፣ መጡና የወለደች ጊዜ አበባው ወንድ ልጅ መዘዘ አሉ። ይሄ ትልቅ አባባል ነው በእውነት። እና በሰፈር ውስጥ የሚሰማው ነገር እኔ አለን ማግባቴ ሲገርማቸው፣ የሚገርም መውለዴ ደግሞ አሁን ቢሞት አይቆጨውም። አሁን ቢሞት እናትየው ቢሞቱ ራሱ አይቆጫቸውም። እሱም ቢሞት አይቆጨውም። ዘር ተክቷል። አበባ ወንድ ልጅ መዘዘ ተብሎ በሰፈር ሰው በጣም ገርሞት እጁን በአፍ ላይ ያደረገው ያ ልጅ እንዴት ሆኖ በማግባት ራሱ እንዴት ሆነ እንትኔ ላይ የጻፉት እንዴት ሆነ? እንዴት ሊሆን ቻለ? አብዛኛው ካየኸው እንዴት ሊሆን ቻለ? እንዴት ጥያቄ ነው ገባ። እና እቤቴ ሞቅ ሆኗል። እጅግ በጣም ደምቋል። በቃ እግዚአብሔር የምፈልገውን ነገር ሰጥቶኛል። ልቤ ሞልቷል። እኔ እግዚአብሔር ይመስገን በጣም በጣም ደስተኛ ነኝ። ለምን ይሄ ለእኔ ሁለት ነው የምኖረው ህይወት፣ ለእኔ ሁለት ህይወት ነው። አንድ አገልግሎት ነው፣ ሁለተኛ ትዳር ነው ለእኔ። እግዚአብሔርንም እያገለገልኩ ነው። አንድ ሰው ጋር መቆም ማለት በችግር ጊዜ መድረስ ማለት ቀላል አይደለም። ለእኔም ህይወት ነው፣ ለነፍሴ ትልቅ በረከት ነው። ለእኔ ለራሴ የመጀመሪያ ዋናው ነገር። ሲቀጥልም ደግሞ እግዚአብሔር ይመስገን እነዚህ ልጆች ማግኘት ማቻል ቀላል ነገር አይደለም። ከእኔ ሁለት ልጅ ማግኘቱ ለእኔ በጣም ትልቅ ነገር ነው። እውነቴን ነው። እግዚአብሔር ሆይ ልጅ ስጠው፣ እንደው ልጅ ወልጄለት ልጁን ማየት ቢችል ጌታ ሆይ ደስ ይለኛል ብዬ ሁል ጊዜ ነበር እግዚአብሔርን የምለምነው እና እግዚአብሔርን አላሳፈረኝም። ተመስገን እግዚአብሔር። ሁለት ወንድ ልጆች አሉ እና በቃ ከዚህ በላይ ምን አለ ህይወት? በቃ የምንኖረው እኮ በዚሽ ምድር ላይ እግዚአብሔር እድሜ እስከሰጠን ድረስ የምንኖረው እግዚአብሔር ያደለው
ለሰው ትኖራለህ። በቃ እንደዚህ እየተደጋገፍክ ደስ ይያለክ። እኔ አሁን ለሰው ስልክ እንደሱ ሸክም ነው በእኔ ላይ ምናምን ነገር አይደለም። ለኔ በረከት ነው፣ ለኔ ህይወት ነው፣ ለራሴ ነው የምኖረው ህይወት። ማንንም እኮ ለሰው ብሎ አይኖርም በነገራችን ላይ አይደለም። ግን ለነፍስ ብለ ደሞ የምትኖረው ህይወት ደሞ አለ ደስ የሚል ለሊናክ። ዛሬ ምን አድርጌያለሁ? ለምሳሌ ዛሬ ምን ሰርቼው ይያለሁ? ምን መልካም ነገር አደረኩኝ? ማለት ቀላል ነገር አይደለም። ለምሳሌ ወጥተን ስንገባ ቀላል ነገር ቀላል ነው የሚመስለን አንዳንዶቻችን፣ አናመሰግንም። ወጥቶ መግባት ግን ትልቅ ነገር ነው። መልካም ነገር ሰርተመዋል ደግሞ ትልቅ ነገር ነው ብዬ አስባለሁ። ለምን ይሄ በራሴ የመጣ ነገር አይደለም። አንደኛ በእግዚአብሔር ነው፣ በእግዚአብሔር እርዳታ ነው፣ እግዚአብሔር የሰጠኝ ጸጋ ነው። በነገራችን ላይ ሁሉም ይይዙታል አይደለም፣ ሁላችንም እንሸከመዋለን ማለት አይደለም። እግዚአብሔር ሲሰጥ ነው። እኔ እግዚአብሔር በዚህ ጋር ቁሚ ብሎ እስከፈጠረኝ ድረስ አላንገራግርም፣ እቆማለሁ፣ ግዴታ ነው። እና በትዳሬ በጣም ደስተኛ ነኝ፣ በጣም ማለት ነው። እውነቴን ነው የምለው። አንደኛ መንፈሳዊ እርካታ ታገኛለህ፣ ደስ ብሎ ትኖራለህ፣ በቃ ደስ ብሎ ትኖራለህ። እና እኔ በጣም ደስተኛ ነኝ። ስለ እውነት ከሆነ በእግዚአብሔር ፊት ነው የምናገረው። በጣም በጣም እኔ በጣም ደስተኛ ነኝ። ለምን እኔ ወደፊትም አሁን እግዚአብሔር ብሎ የሕክምና ተሳክቶለት እውነት ቢቆምልኝ ደስ ይለኛል። እኔ ግን እሱነቱን ነው በቃ እኔ እሱነቱ እኔን ስለሚገዛኝ እሱነቱን እኔ ወደዋለሁ በጣም እሱነቱን። ዋናው ሰውን ሰውን ነው መውደድ ያለብን። ይስ ቢቆምም ባይቆምም ለእኔ ምንም ችግር የለብኝ። ግን ዋናው ፍቅር ነው ብዬ አስባለሁ በራሴ። ብሩኬ በጣም የምወድክ በጣም የማከብር ረጅም እድሜ ይኖርልኝ። ሁለተኛ ነገር ደግሞ እግዚአብሔር ይርዳ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔርም እንዲያሳካልን በጣም እጸልያለሁ። በጣም የራሴ ምኞት ነው። እግዚአብሔር ብዙ ደጋጎች እጆችን ደግሞ አዘርግቶ እውነት ታክሞ ደግሞ ዳግም ደግሞ በፊታችሁ በእናንተን ፊት እንቀርባለን። እግዚአብሔር መልካም ነው ብዬ አስባለሁ በእውነት። እና እናንተም ያኔ ትደሰታላችሁ፣ እውነትም የኢትዮጵያ ሕዝብም ይደሰታል ብዬ አስባለሁ። ልትቀደም እንዳልኩትም ልጆቻችንን እግዚአብሔር ይባርክልን፣ ቀሪ ትዳራችን የተባረከ ይሁን። ቴንክ ዩ በጣም ወዳለሁ። ምክንያቱ ባልታወቀ ሁኔታ ነው ወደዚህ ኢንስታንት ማለት የጀመር ማለት ከ1992 ዓመት ማለት ነው። በትራስት ነው የመሰለኝ ማለት ነው። ግን ያው ከቀን ወደ ቀን ነገሩ ትራስት ሳይሆን ሌላ ችግር እንደነበረ አወቁ ማለት ነው። ምክንያቱ ምንሲ አይታወቅም። ትራስ ማለት ስተኛ ማለት ነው። በመተኛት የሚመጣ የአንገት ችግር አላለ። በዛ ምክንያት መስሎኝ ነበረ ማለት ነው። ግን በኋላ ላይ እንትን ማለት ጀመርኩ። ወደ ጤና ጣቢያ ሄጄ እንትንስን ፔንኪለሮች ሰጡኝ ነበረ። ያ ፔንኪለር ለሳምንት መድኃኒቱ ልክ እንደጨረስኩኝ ገና የሆነና አንገቴ ይስተካከል ለመፍቱ ይስተካከልና በኋላ ላይ ግን እንደገና ተመልሶ ወደዚህ ይመለሳል። ሁለቴ ለምን እንደዛ አጋጣሚ። በኋላ ላይ ግን በሶስተኛው ግን ይህን ነገር መታየት አለብኝ ዝም ማለት የለብኝም በሚል እዛው ጤና ጣቢያ ጠየኳቸው እና እነሱም ቀላል ነው የመሰላቸው፣ ግን ነገሩ ከባድ እንደሆነ እኔ ያው ጫን ብዬ እንትን አልኳቸው። ከዛ የግድ ሪፈር ወደ ዘውዲቱ እንዲጽፉልኝ ያደረኩ ማለት ነው። ሐኪሞች አዩኝ፣ የጡንቻ መሸማቀቅ በቃ የአጥንት ፈጽሞ አላሰቡትም እና ፊዚዮቴራፒ ራሱ ገብቻለሁ። 10 ቀን ፊዚዮቴራፒ ገብቼ ትራይ ላይት በደንብ ተከታተል እያሉ ግን ምንም አይነት መጨረሻ ለውጥ አልነበረውም። ስለዚህ ይሄ ነገር ያውም ፊዚዮቴራፒ የሚያደርጉት ሰዓት እንግዲህ የጡንቻ ኮማተ እነሱ በቃ እንደዛ ነው የሚመስላቸው። በሚያሸኝ ሰዓት በጣም ኃይለኛ ነው
አንተ ግን አሳውሳለሁ በጣም ኃይለኛ ስሜት እሱ በጣም ለማስተካከል የሚሞክር ሰዓት አንቺ ከኋላ ግን የጀመረኝ አንገቴ ነው የጀመረው። እዚህ አንገቴ ላይ የነበረው የህመም ስሜት እግዚአብሔር አስፈኛል ገብቶኛል። ምክንያቱም ይሄ በኋላ እንግዲህ አሁን በሰዋ ከሄዱ ስፖንዶች ሆኖ ሲገኝ ሐኪሞች ምንድን ነው የሚሉት ፈጽሞ ማስሞከር የለብን ነው የሚባለው። ወይ ይሰነጠቃል ወይ ይሰበራል ገባል ኪል ነበር እና ያን በቃ ታወቀ ማለት ነው። ዘንቢቱ አይደለም ብሎ ይፈጽማል ጥቁር አንበሳ ማለት ነው። ጥቁር አንበሳ ብዙ ተሞክሯል። ብዙ ተሞከረ ማለት ፈለጉት በቃ ለማወቅ ይዙ ማለት ነው። ግን መድኃኒት እንዲሁ ፔንክለር ነበር የሚሰጥ ማለት ያ ፔንክለር ለጊዜው ሰውነትን ፈታ ሊያደርግ ይችላል፣ ግን ተመልሶ የሚመጣ ነው። ጭራሽ የውስጥ ችግር ያኔ እንግዲህ 95 ዓመተ ምህረት ነው ያው ዘውዲቱ የጀመርኩት ማለት ነው መከታተሉ። ከዛ 96 ጥቁር አንበሳ ምንድን ነው ያኔ እንቀሳቀሰ በስራ ነበር። እኔ ለመስራት የግድ መስራት ስላለብን ኖሮ ለማሸነፍ መስራት ስላለብን 93 ነው ግራጁዌት ያደረኩት። 94 ትንሽ ሰራውን ትናምስ ሚጠቀሚ ማለት ነው። ስለዚህ ስራ አቆምኩ በማን ማለት ነው። እንደገና ስራ ጀምሪ 96 ላይ ማለት ነው። ለመንቀሳቀስ የግድ መድኃኒት መውሰድ ነበር። እነሱ ኢንዶሲቲ ይባላል ኮሚሶር ይሰጡኝ ነበር። እኔ አላውቅም እና ዶክተሪ ምን ይለኛል ይህን ነገር በአስር ቀን አንድ ቀን ትቱ ይሻላል። እኔ አላወቁ እንዴ ዶክተር፣ እኔ እኮ ካልዋትሁት ይህመሪ ካልዋት መስራት እኮ አልችልም። መስራት ደግሞ የግድ ነው። ምክንያቱም እኔ ከእናቴ ጋር እናቴ መደገፍ አለብኝ፣ እናቴ ማርዳት አለብኝ፣ እናቴ መጦር አለብኝ። እና ካልሰራውን እንዴት ብዬ ነው ዶክተር ረዋል አይደል? እሱ የሚያውቀው ነገር አለ፣ እሱ የተረዳው ያው በእንዲ እና እኔ ግን አልገባኝም። ሁልጊዜ ውጠው ነው፣ ሁልጊዜ ውጣል፣ ቀን በቀን ውጠው ነበር። ለካ እሱ የውስጥ ጨጓራዬን አንጀቴን በጣም ጎድቶታል ማለት ነው። ኢንዶስኮፒ ይዘው ታየሁኝ፣ ዘውዲቱን ታይቻለሁ። እና ለካ እንደገና የደም ማነስ ችግር አመጣብኝ። በዛ ሁኔታ በዛ በኃይለኛ ችግር ውስጥ እንደገና የደም ማነስ እንደገና እሱ ደሙን ለማስተካከል ደግሞ በቃ የምትወስደው ነገር አይረን ወሰድኩኝ። እሱ በቃ ያንን 6 ወር ያህል ወሰድኩት። ፔንክለር ስለሆነ ምንም ሊረዳኝ አልቻለ። ዘውዲቱ እያስነከሰኝ ነው የሚሄደው። ጥቁር አንበሳማ በቃ ዱላ ያዝኩ። ዱላ ይዤ በዱላ ነበር የሚሄድ። ይህ ከፍተኛ የሆነ ፔን ነበር። እና በኋላ ላይ በቃ መድኃኒቱን ለማቆም ወሰንኩ። ምክንያቱም ምንም አይጠቅምም ነው ያው ቤቴ ያፈራው በልቼ ገባ ጤነኛ መሆን አለብን። ውስጥ ከተባልትን ካለ ጨጓራ ከተጎዳ ሌላ ችግር ከመጣ ደግሞ ከባድ ነው የሚሆነው። ስለዚህ የመጣ ጣርከ ከዚህ በኋላ ቤቴ ምናልኩኝ ቤት ማቁ መድኃኒት ማቁ። ይሄ እንደዚህ ነው የሚቀጠቀጠው፣ ከባድ ነው ሲንቀጠቀጥ እና ወደዚሁ ሲገባ እኔ እንደዚህ ለመመለስ ስል ያው ዝም ካልኩት እንትን ይላል በሚል እመልሰው ነበር። ግን እየተንቀጠቀጠ በጣም በኃይለኛው ከባድ ነው ማለት እናቴ ናት ምትረዳኝ ነው ደካማ ማለት ነው። እሷ መርዳት በሚገባኝ ጊዜ እሷ ጭራሽ ምን ያ ውስጤን በጣም ጎድቶታል። ከችግር ባልተናነሰ
ምክንያቱም እኔ ያው ሁሉ ቤተሰቡ እኔ ግራጁዌት አደረኩ ማለት በቃ ሁሉም የሚጠብቀው ነው። ደስ ይላል። ግን ተመርቀ ደክመ ተምረ ከጓደኞች ጋር እንትን ነው ሲገባ እንደገና ልትረዳት የሚገባ እናትን እንደገና በሷ ደግሞ ከአልጋ ላይ ምግብ አምጥታ ስትሰጥ ከአልጋ ላይ ስትረዳ ሁሉ ነገር ይሄ ውስጤ በጣም የሚሰማኝ ነገር እናቴ እኔን እንዴት ትረዳለች? እኔ የእናቴ ጥገኛ ሆኜ በጣም ሸክ ነበር ይሰማኝ። እንግዲህ ጥቁር አንበሳ በቀጠሮኝ ሰዓት ሰዓት ዶክተርን አግኝቼው ምንድን ነው ጥሩ ማስረጃ ይሆናል ብሎ ያነሳልኝ ነገር አርቲስት ብሩኬሽን ትላንት ታውቀዋለህ ብሎ ጠየቀኝ። ያን ጊዜ እኔም አርቲስት ብሩኬሽን ትላንት ስለማውቀው አዎ አልኩት። ልክ እንደሱ ነው የሚሰራ ብሎ ነገሩን ግልጽ አደረገልኝ ማለት ነው። እኔ ብዙ አልገባኝም ነበረ። እንደሱ ነው የሚሰራ እሱ አሁን ቆሟል። አዎ መንቀሳቀስ እንደሚችል አይቼዋለሁ። ስለዚህ በጣም ከበፊቱ ጤንነቱ በጣም የተሻሻለ እንደሆነ በግልጽ አይቻለሁ። ስለዚህ ነገሩ ገባኝ ማለት ነው። ስለዚህ በዚሁ አጋጣሚ አርቲስት ብሩክ ይሽትላል ባገኘው ባወራው፣ ምክንያቱም ይሄ ሪፕሬስመንት በፊትም ሆነ በኋላ እንትኖቹ እኔ ማወቅ ያለብኝ መረዳት ያለብኝ ነገር ስላለ አርቲስት ብሩክ ይሽትላል ባገኘው እና በዚህ ነገር ላይ ብዙ ሀሳቦችን ቢያካፍለኝ በጣም ደስ ይለኛል። ይህንን ለማለት በጣም ፈልጋለሁ። እሱ ጌታቸር አበቦ ይባላል። ይህ ደግሞ ዮናታን አበቦ ይባላል። የሚገርም ይሄ ትልቁ በጣም አስቸግራል። በጣም የተረጋጋች ነው። ታዲያ እንዴት ነው? እኔ 0920228182 የምንገኝበት ስልክ አበቦ 1004608394 የኢትዮጵያ ንግድ ባንክ አበባው ከበደ በእኔ ነው።